ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በወሎ ግንባር ባምባሰል ወረዳ ውጫሌ ከተማ የሚገኘውን የሀገር መከላከያ ሠራዊት የአማራ ልዩ ኃይልና ሚሊሻ አባላት በአካል ተገኝተው አበረታቱ። ምክትል ጠቅላይ ሚኒስትሩ እንደተናገሩት የሀገር መከላከያ ሠራዊት አገሪቷ የገጠማትን ፈተናዎች ፊት ለፊት በመፋለም ከፍተኛ መስዋዕትነትን እየከፈለ ያለ ህዝባዊ ሠራዊት መሆኑን ገልጸዋል። አሸባሪው የህወሓት ቡድን አገርን ለመበተን ባለው ፍላጎት ሠራዊቱን ከጀርባ ለመውጋት ቢሞክርም በጀግናው የሠራዊቱ አባላትና መላው ኢትዮጵያውያን የተባበረ ክንድ ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰበት እንደሆነ አስታውቀዋል። በአማራና አፋር ክልሎች በሚገኙ የተለያዩ አካባቢዎች አሸባሪው ቡድን ህዝቡን ከመኖሪያ ቀየው በማፈናቀል በመረሸንና ሀብትና ንብረቱ እንዲወድም በማድረግ ህጻናትና ሴቶችን በመድፈር የህዝቡን ኑሮ ለማሻሻል የተዘረጉ መሰረተ ልማቶችን በማውደምና ሌሎች ያደገበትን ሴራዎች ሁሉ ህዝብ ላይ በመፈጸም ኢትዮጵያ ጠልነቱን በተግባር እያሳየ እንደሆነ ጠቁመዋል። ጀግናው የሀገር መከላከያ ሠራዊት የኢትዮጵያ ኩራትና የክብር ማሳያ እንደሆነ የጠቆሙት አቶ ደመቀ መከላከያ ሠራዊቱ ሌሎች የጸጥታ ኃይሎችና በመላ ኢትዮጵያውያን ትግል ይህ አሸባሪ ቡድን ተደምስሶ ኢትዮጵያ አሸናፊ የምትሆንበት ጊዜ ሩቅ እንደማይሆን ተናግረዋል። በቀጣይም ህዝቡ የውስጥና የውጭ ኃይሎች ሊፈጽሙት የሚችሉትን ማንኛውም ጥቃት የሚመጥን የስነ ልቦናና ወታደራዊ ዝግጁነትን በመላበስ በህልውናው ላይ የመጣን ጠላት ለመደምሰስ እየተደረገ ያለውን ጥረት እንዲያግዝ ጥሪ ማቅረባቸውን ከአማራ ብልጽግና ፓርቲ ጽህፈት ቤት ያገኘነው መረጃ ያመላክታል።